ሰላም ጤና ይስጥልን የተከበራችሁ የቻናላችን ቤተሰቦች በእያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ ጎግል ዶክን እናያለን ማለት ነው። ጎግል ዶክ ክፍል 1ን ከዚህ ቀደም አይተናል። ቪዲዮን እንድታዩት ከዚህ ቪዲዮ ዲስክሪፕሽን ቦክስ ላይ ሊንኩን አስቀምጥላችኋለሁ ማለት ነው። ክፍል 1ን ክፍል 2ን ደግሞ ዛሬ እናያለን ማለት ነው። በክፍል 2 የምናየው እኛ የምናወራውን ወደ ጽሁፍ እንዴት ይቀየርልናል የሚለውን እናያለን ማለት ነው። እንግዲህ እዚሁ ላይ አሪፍ ማይክ ከገጠምንለት ኮምፒውተራችን ላይ ምናወራውን ወደ ምንፈልገው ጽሁፍ ይቀየርልናል ማለት ነው። እሱን እናያለን ማለት ነው። ስለዚህ እንዴት ቮይሱን ወደ ጽሁፍ እንደሚቀይርልን ጎግል ዶክ ላይ በክፍል 2 እናያለን ማለት ነው። ቀጥታ ሁላችንም ኢሜል አካውንት ሊኖረን ይገባል። ጂሜል አካውንት ጎግል ጂሜል አካውንት ሊኖረን ይገባል። ጂሜል አካውንት እንዴት ክሬት እንደሚደረግ ከዚህ ቪዲዮ ዲስክሪፕሽን ቦክስ ላይ ሊንኩን አስቀምጥላችኋለሁ መመልከት ትችላላችሁ። ስለዚህ ሁላችሁም ኢሜል ከከፈታችሁ በኋላ ወደ ኢሜላችሁ ትገባላችሁ ማለት ነው። ወደ ራሳችሁ የኢሜል መስኮት ከገባችሁ በኋላ እንደ አይነት ጉግል ወርክሺቱ ላይ ትገባላችሁ። ከገባችሁ በኋላ እዚች ጋር 9 ነጥቦች አሉ። 9 ነጥቦችን ክሊክ እናደርግና ብዙ አይነት ፊቸሮች አሉ። እዚህ ጋር አብረን በጋራ የምናያቸው ይሆናል። ለጉግል ሽትን በቀጣይ መጣባቸዋል። ጉግል ዶክን ክሊክ አደርጋለሁ ማለት ነው። ክሊክ ካደረኩ በኋላ ወደ ጉግል ዶክ ሽት ዞኝ ይገባል። ይሄ ዊንዶው ይከፈታል። ይሄ ዲያሎግ ቦክስ ይከፈታል ማለት ነው። ይሄ ከተከፈተ በኋላ ብዙ አይነት አማራጮች አሉ። ብላክ አለ፣ መደመር ምልክቱና ሪዝሙ እንዴት እንደሚዘጋጅ በቀጣይ እንመጣበታለን። ብዙ አይነት ቴምፕሌቶች አሉ ሪዝሙ ለማዘጋጀት፣ አጠር ያለ ሲቪ ለማዘጋጀት ማለት ነው። በቀጣይ እንመጣበታለን። ቪዲዮ ሰራለታለሁ። ብላኩ ላይ ክሊክ አደርጋለሁ ማለት ነው። ብላኩ ላይ ክሊክ ካደረኩ በኋላ ይሄ ፊቸር ይከፈታል። ጉግል ዶክ ወደ ጉግል ዶክ በሌላ አማራጭ መግባት ይቻላል። እዚህ ጋር ፕላስ ምልክት ወይም ኒው ታብ አለች። ክሊክ አደርጋትና እዚህ ጋር ጉግል ሰርቹ ይመጣል ማለት ነው። ጉግል ሰርቹ ላይ እዚህ ጋር ክሊክ አደርግና ጉግል ዶክ ብዬ መጻፍ ይችላል። ልክ እንደዚህ ጉግል ዶክ ብዬ ስጽፍ ይመጣል ማለት ነው። ኢንተር እለዋለሁ ማለት ነው። ኢንተር ስለው ወደ ጉግል ዶክ ዞኝ ይገባል። እዚህ ጋር ይታያችሁ ከሆነ ይሄው ጉግል ዶክ ሳይን ኢን ጉግል ዶክ የሚሉ ነገሮች አሉት። እዚህ ውስጥ አንዱን ክሊክ አደርጋለሁ ማለት ነው። ስለዚህ ጉግል ዶክን ክሊክ ካደረኩ በኋላ ይሄ ፊቸር ይመጣል ማለት ነው። ይሄ ፊቸር ክሊክ እንዳደረጋችሁት ግን ኢሜል አላስገባችሁ ከሆነ ኢሜላችሁን እንድታስገቡ ስለሚጠይቃችሁ ሁላችሁም ጂሜል አካውንት ያስፈልጋችኋል ያልኩኝ ለዛ ነው ማለት ነው። ስለዚህ በተመቻችሁ መግባት ትችላላችሁ። እኔ ኒውን ወይም ደግሞ ብላክን ክሊክ ሳደርገው ይሄ ፊቸር ተከፍቷል። ብላክን ወይም ኒውን ክሊክ ሳደርገው ይሄ ፊቸር ተከፍቷል። እዚህ ላይ ፋይል አለ፣ ኤዲት አለ፣ ቪው አለ፣ ኢንሰርት አለ፣ ፎርማት አለ፣ ቱልስ አለ። ብዙ አይነት እንትኖች አሉ። እነዚህ ፊልድ ኔሞች አሉ። በክፍል 1 ስላየነው ክፍል 1ን ማየት ትችላላችሁ ማለት ነው። ሌላው ኢንሰርት ላይ ፒክቸር እንዴት እንደማስገባት እንደሚቻል፣ እንዴት ቻርት ማስገባት፣ ቴብል እንዴት መስራት እንደሚቻል በቀጣይ ቪዲዮ እንሰራላችኋለን። አሁን ግን የምናወራውን ድምፁን እንዴት ወደ ቴክስት መቀየር እንደሚቻል ነው የምናይ ማለት ነው። ስለዚህ ድምፅን ወደ ቴክስት እንዴት እንደሚቀይርልን ለማወቅ ከዚች ጋር ቱል ክሊክ እናደርጋለን። ቱል የምትለዋን ክሊክ እናደርጋለን ማለት ነው። ቮይስ ታይፒንግ የሚል አለ። ከዚህ ጋር ቮይስ ታይፒንግ የሚለውን ክሊክ እናደርገዋለን ማለት። ስለዚህ ቮይስ ታይፒንግ ክሊክ ስናደርገው ማይክ ሲምቦል ትመጣለች። እቺ የማይክ ሲምቦል አለች። እቺ የማይክ ሲምቦል እንግዲህ ቆንጆ የማይክ ድምጽ የሚወስድ ሊኖረን ይገባል ማለት ነው። ክሊክ ስናደርገው እኔም ማወራውን አሁን ይጽፈዋል ማለት ነው። ለምሳሌ ክሊክ አድርጌ አክቲቭ ይሆናል። የክሊክ ስናደርገው አክቲቭ ይሆናል ማለት ነው። አክቲቭ ካደረግነው በኋላ በዚህ መሰረት ይጽፍልናል ማለት ነው። ብዙ ጊዜ ቮይስ ወደ ጽሁፍ እንዲቀይርልን ጉግል ቮይስን ወይም ደግሞ ጉግል ዶክ ላይ የምንሰራባቸውን ስራዎች የምናወራውን ወደ ጽሁፍ ለመቀየር ድምጻችን ረጋ ብናረግለት ጥሩ ነው። ወይም ደግሞ ቆንጆ ማይክ መግጠም ያስፈልገናል ማለት ነው። ሌላው እዚህ ጋር ይሄን ጽሁፉን በዚህ መሰረት ከሰራልን እኔም ማወራውን አሁን እየጻፈ ነው ማለት ነው። በእንግሊዘኛ ክሊክ እናደርገውና እናስቆመዋለን ማለት ነው። ካስቆምነው በኋላ እዚህ ጋር እንግሊሽ ዩኤስ የሚል አለ። ስለዚህ ይሄን ክሊክ አድርገ ነው አማርኛ መጻፍ ስለሚቻል ማለት ነው። እዚህ ጋር ቋንቋዎችን ያስመርጠናል። ለምሳሌ እኔ ያወራሁት ያለው አማርኛ ስለሆነ አማርኛን እዛው ላይ እንዲጽፍልኝ ከፈለኩ እዚህ ጋር ቋንቋዎችን ያስመርጥልኛል። ስለዚህ ቋንቋዎችን እመርጣለሁ ማለት ነው። ወደ ታች ያረኩኝ ቋንቋዎች አሉ። አረብኛም አለ፣ ብዙ አይነት አሉ። አማርኛ የሚል አለ። ክሊክ አደርገዋለሁ አማርኛ ማለት ነው። ስለዚህ ክሊክ ካደረኩት በኋላ አማርኛን ከዚህ ጋር ጽሁፍ ወርክሺት ላይ ክሊክ አድርጌ ወደ ታች ለውና ትንሽ ፎንቱን ጨመር ለማድረግ ልሞክርና ሴሌክት አድርጌው እዚህ ጋር ፕላስ ምልክቷን ልጫናት ጽሁፉ በዚህ መሰረት በደንብ እንዲታየን ማለት ነው። ስለዚህ አሁን እኔ የማወራውን ሪከርድ ስለው እዚህ ጋር ክሊክ ሳደርጋት አክቲቭ ማድረግ አለብኝ፣ ይጽፈዋል ማለት ነው።
ሰላም ጤና ይስጥልን የተከበራችሁ የቻናላችን ቤተሰቦች እንደምን አላችሁ? በዚህ መሰረት ይጽፍልናል ማለት ነው። ስለዚህ የምናወራውን ወደ ጽሁፍ ሊቀይርልን ይችላል ማለት ነው። ስለዚህ እንዳይቀይርልን ከፈለግን እዚህ ጋር ክሊክ አድርገን እናስቆመዋለን ማለት ነው። እኔ ማወራውን ነው አሁን ወደ ጽሁፍ የቀየረልኝ። ስለዚህ ሌላ ቦታ ቱቶሪያል ያዳመጥን ወይም ደግሞ የሆነ ቪዲዮ ያያየን ያን ቪዲዮ ወደ ጽሁፍ እንዲቀየርልን ከፈለግን አንድ ቪዲዮ እንክፈትና እንየው። ሰላም ተረስተልን የተከበራችሁ ቻናላችን ቤተሰቦች በእያላችሁበት ሰላማችሁ ይብዛ። ማይክሮሶፍት ኦፊስ አክሰስ ላይ እንዴት ዋን ቱ ዋን ሪሌሽንሺፕ ወይም ደግሞ ዳታ ፎርም ማዘጋጀት እንዴት እንደምንችል እናያለን ማለት ነው። ስለዚህ ሁለቱንም እናያለን። ዳታ ፎርም እንዴት ማዘጋጀት እንደሚቻልና እንዲሁም ዋን ቱ ዋን ሪሌሽንሺፕ እንዴት ማዘጋጀት እንደሚቻል እናያለን። በመጀመሪያ ማይክሮሶፍት ኦፊስ አክሰስ እንገባለን። ማይክሮሶፍት ኦፊስ አክሰስ ለመግባት በዚህ መሰረት ሊቀይርልን ይችላል ማለት ነው። ሌላው እንግሊዘኛ ጽሁፎችን ቢሆን አሁን ለምሳሌ እንግሊዘኛ ጽሁፍን ሊቀይርልን ብናስብ እዚህ ጋር ክሊክ አድርገን ነው ልክ እዚህ ጋር ወደ እንግሊዘኛ እንቀይረዋለን ማለት ነው። እንግሊዘኛ ቮይስ ከሆነ ሜቢ ከዚህ ጋር ክሊክ እናደርገውና ወደ እንግሊዘኛ እንቀይረዋለን ማለት ነው። ስለዚህ እዚህ ጋር ወደ እንግሊዘኛ እንቀይረዋለን ማለት ነው። እዚህ ጋር ክሊክ አድርገን ነው ወደ እንግሊዘኛ ከቀየርነው በኋላ እንግሊዘኛ ቮይሱን እንዴት ወደ ጽሁፍ እንደሚቀይርልን ደግሞ እናያለን ማለት ነው። ስለዚህ ከዚህኛው ጋር ብሮዘር ልግባና and the other end goes into the computer. እዚህ ጋር ክሊክ አድርጌ አክቲቭ አረጋታለሁ። Right there. Of course, your computer may be different, but there should be a port for it that looks similar to these ports. So now I take the power cable and plug that in all the way over here on the left side. This is kind of hard to do with one hand. Got it. So now that it's plugged in, there's a power button right there. You have a power button, you have a reset button. It's not really, well, it is a button, but you have to use a pen or something to... ስለዚህ በዚህ መሰረት ይቀይርልናል ማለት ነው። በዚህ መሰረትኛ መቀየር እንችላለን ማለት ነው። ቮይሱን ድምፅን ወደ ጽሁፍ በዚህ መሰረት ድምጻችንን ወደ ጽሁፍ መቀየር እንችላለን ማለት። ሌላው ብዙ ጊዜ ጉግል ዶክ ኢንተርኔት ከሌለ ላይሰራልን ይችላል። ስለዚህ ኢንተርኔት ከሌለ ላይሰራልን ስለሚችል ከኢንተርኔት ውጭም አክሰስ እንድናደርገው ምን እናደርጋለን? እዚህ ጋር ፋይል እንገባና ፋይልን ክሊክ እናደርግና ሜክ አቬሌብል ኦፍላይን የሚለውን ክሊክ ስናደርገው ከኢንተርኔት አክሰስ ውጭም ወይም ደግሞ ኮምፒውተራችን ኢንተርኔት ሳያገኝ መስራት እንደምንችል ይነግረናል ማለት። ስለዚህ ጉግል ዶክን በቲም ወርክ መስራት እንችላለን። እንዴት በቲም ወርክ መስራት እንችላለን የሚለውን ደግሞ ክፍል 1 ላይ ስለሰራሁት ያን ቪዲዮ ማየት ትችላላችሁ ማለት ነው። ሊንኩን እዚህ ቪዲዮ ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ ማየት ትችላላችሁ። ጉግል ዶክን በመጠቀም ድምፅን እንዴት ወደ ጽሁፍ መቀየር እንደሚቻል በዚህ መሰረት አይተናል። ቪዲዮ ከተመቻችሁ ላይክ፣ ከወደዳችሁ ደግሞ ሼር በማድረግ ለጓደኞቻችሁ አጋሩ። ሐሳብ አስተያየት ካላችሁ የቪዲዮ ግሪጌ ቦክስ ላይ ኮሜንታችሁን አስቀምጡልን። አብራችሁን ቤተሰብ ሆናችሁ ለመቀጠል ሰብስክራይብ የሚለው መደብ በመጫን ቤተሰብ ሁኑን። ስለተከታተላችሁን ከልብ እናመሰግናለን። ክብረት ይስጥልን። ጉግል ዶክ በክፍል 3 እና በክፍል 4 ደግሞ እንመጣለን። ጤና ይስጥልን።